በዚህ ቪዲዮ ማሳያችሁ የቨርቹዋል ካርድ በነፃ የምታገኙበትን መንገድ አሳያችኋለሁ። እስከ መጨረሻ ቪዲዮን ሳታሳልፉ ተከታተሉ። በዚህ ቻናል አዲስ የሆናችሁ ሰብስክራይብ እና ላይክ ማድረጋችሁን አትርሱ። በመጀመሪያ ሄድና ዮመኒ እንጽፋለን። ዮመኒ አምጥቶልናል እና በመጀመሪያ ላይ ያለውን ክሊክ እናደርገዋለን። ይኸው እንደምታዩት አምጥቶልናል። እዚህ ጋር ሳይን አፕ እንላለን። ሳይን አፕ እንላለን። እዚህ ጋር ሞባይል እንትናችንን እናስገባለን። ኢትዮጵያ የሚለውን ከዚህ ውስጥ እንፈልግና ኢትዮጵያ 251 ጀምር ከ9 ቁጥር ጀምሮ ታስገባላችሁ። ከዛ ኔክስት እንለዋለን። I'm not a robot ቲክ እናደርገዋለን። ከዛ በኋላ 4 ዲጂት ስልካችን ላይ ላከውን እዚህ ላይ እናስገባለን። ትንሽ ጠብቀው እስኪገባ ድረስ ኦኬ። እስቲ በድጋሚ በቴክስት ይገባልን ተደገለው ዳይሬክት ነበር ደውሎ እንትን ያሉን እሱ ስልክ ተቋርጧል። አሁን በቴክስት ከገባልን ኮዱን እናስገባለን። አሁን ኮዱ ልከውታል። ሁለት ነው ፓስወርድ አስገቡ ይለኝ። ፓስወርድ መግባት ያለበት 8 ዲጂት እና ካፒታል ሌተር እና ስሞል ሌተር ዲጂት መሆን አለበት። ቁጥሮችን የሚያካትተ እነዚህ ያካትተ ፓስወርድ እዚህ እናስገባለን። አንድ እነዚህ ሁሉ ያካተተ መሆን አለበት። አሁን ቲክ አድርጎታል። አሁን እንደምታዩት ከስር ሶስቱንም ራይት አድርጎታል። በድጋሚ ድገሙት ነው የሚለው እዚህ ጋር ፓስወርዳችሁን ትደግሙታላችሁ። አዎ ግሬት ፓስወርድ ማች ብሏል። ደን የሚሆነ ነካዋለኝ። ሴቭ ላድርግ ነው። ሴቭ ባታደርጉት የተሻለ ነው፣ ሌላ ሰው እንዳያገኙ። ይኸው እንደምታዩት በተሳካ ሁኔታ ቨርቹዋል ካርዳችንን ከፍተናል። መኒ ዶት አርዩ ነው። አርዩ ማለት ሩሲያ ነው፣ የሩሲያ ካምፓኒ ነው። ይሄን የቨርቹዋል ካርድ በነፃ ምንም ሳንከፍል በነፃ የሚሰጠን ቼክ ባክ ፕሮሞሽን ይላል እዚህ ጋር። ይኸው እንደምታዩት ስልኬን እዚህ ጋር ጽፎልኛል። እንደምታዩት ሊንክ ካርድ ይላል። ይሄ ነው ጌት ዩ ፊዚካል ካርድ ከፈለጋችሁ ማዘዝ ትችላላችሁ። አፕሊኬሽንም አለው። ኮምፕሊት አይደንቲፊኬሽን ይላል እዚህ ጋር። በተሳካ ሁኔታ ከፍቶልናል። ብዙ አገልግሎቶችን ነው የሚሰጠው። ይሄ ዩመኒ ዲስካውንቶችን ይሰጣል እና ይሄን ይመስላል። እንደምታዩት በተሳካ ሁኔታ የቨርቹዋል ካርዱን ከፍቶልናል። ፔመንት ትራንስፈር ማድረግ ስትፈልጉ ፔመንት ሰርቪስ ይላል። የተለያየ አገልግሎቶችን ይሰጣል። እስቲ እዚህ ጋር ክሊክ ላደርግና ቪው ዲቴል ቢሆን ይኸው እንደምታዩት
እዚህ ጋር ካርድ ነምበራችሁን እዚህ ጋር ማየት ከፈለጋችሁ እቺን ትነኩ ቪው የሚለውን ስትነኩ እና እዚህ ጋር ሲቪቪ ነምበር ይላል። ይሄንን መታየት የለበትም። ካሳያችሁ ይሄንን ብር ካለው ሰዎች ብር ሊወስዱባችሁ ስለሚችሉ ሲቪቪ ነምበሩን ማሳየት የለባችሁም። ይሄ በሚስጥራዊ ቁጥር ስለሆነ ጥንቃቄ መያዝ አለባችሁ። አድ መኒ ቱ ዘ ባላንስ ይላል። ወደዚህ ቨርቹዋል ካርድ ማስገባት ከፈለጋችሁ ይሄንን ነክታችሁ ነው። ቪው ባንኪንግ ዲቴል ኦፍ ዘ አማውንት ይላል። ዲቴል ብራችሁ ካርድ ውስጥ ያለውን ለማየት ከፈለጋችሁ ይሄን ነክታችሁ ነው። ብሎክ ዘ ካርድ ካርዱን ብሎክ ማድረግ ከፈለጋችሁ ካንስል ማድረግ ከፈለጋችሁ ይሄን ነክታችሁ ነው። ለምሳሌ እዚህ ጋር ባንክ ዲቴል ቢሆን እስቲ ዲቴል ያሳየን እስቲ እዚህ ጋር ነው ዲቴል ያሳየን ስለ ካምፓኒ ጌት ባክሊንግ ዲቴል ከካምፓኒ ጋር ማገናኘት ከፈልጋችሁ ኢንዲቪዱዋል ከሆነ እዚህ ጋር ያሳያችኋል። ይህን ይመስላል ዛሬ ቪዲዮ። በቀጣይ ሌላ ቪዲዮ ላይ እንሰራላችሁ። ኮሜንት ላይ ጻፉልኝ። ሰብስክራይብ ያደረጋችሁ ሰብስክራይብ አድርጉ። ላይክ ማድረጋችሁን አትርሱ።